ሰላም ብርሃን ይባላል እንኳን ወደ ብርሃን ቢቲ ሳለን በሰላም መጣችሁ ዛሬ ኢፍራታም ትባል ከስተመር አለች ከሷ አሪፍ ቆይታ ይኖረናል አብራችን ቆይ ቆንጆ ሹርባ ሰራታለ ምን አይነት ሹርባ ነው ተሰሪ? አሳይሽ ፔጆች ላይ ቼክ ያረኩ ነበር ግን ያው እሺ ይሄ በጣም እንደራስ ይሄንን ይሆንልሽ ችግር የለም ይሄኛው ሲጋር ቢወጣሽናል ወይስ እንደዚህ እንደዚህ ቢወጣም ያው ያምራል ያው የራሱ ውበት ስላለው አዎ እንደዚህ አርገን አርገን ቆንጆ አርገን ሰራሻለሽ እሺ ማለት አዲሱ ብራንች ሻምራል እናመሰግናለን እኔ ፍቅር ያው ከከፈትኩኝ አንድ አመት ነው የሆነኝ ከዚህ በፊት ሰው ቤትንም ሰራይ ነበርኩኝ ግን አሁን ደግሞ በተሻለ ማቴሪያሎች አርጌ አቅርቤ ሁለት ሳምንት ነው ቤቱ ከተመረቀ ሲያምር እናመሰግናለን ፍቅር ቦታሽም ሴንተር መሆኑ አሪፍ ነው አዎ ማለት ለከስተመሮቻችን ያው ሴንተር ቦታ ነው በርግጥ እና ቆንጆ ቦታ ነው አትላስ ባርሜል ክለብ አጠገቡ አንበሳ ባንክ ያለበት ህንጻ ላይ በርግጥ ዳጊስፓ በደንብ ስለሚታወቅ ከዳጊስፓ ትንሽ የከፍለሽ ማለት ነው ከባርሜል ክለብ አጠገቡ አንበሳ ባንክ ያለበት ህንጻ ላይ ብሎ ቢጠየቁ ማለት ነው ከዚህ በፊት የነበርሽበት በጣም ቆንጆ ነበር ከዚህ በፊት ምሰራይ ነበርኩኝ እኔ ኤሚ ጋር ነው ኤሚ ቤት ባርሜል ታቂያት ከሆነ ታቂያታለሽ አዎ እሷ ጋር ነው ምሰራይ ነበርኩኝ አሁን የራሴ ከከፈትኩኝ ነው የራስ ይሻላል ብዬ ትንሽ አርግ በትንሽ አርግ ከፍቼ እግዚአብሔር ይመስገን እዚህ ደረጃ ደርሻለሁ በጣም ደስ ይላል አመሰግናለሁ እኔ ከስተመሮቼ እከለከልም አላችሁ በጣም ብዙ ከስተመሮቼ ስለሚያበረታቱኝ ነው እዚህ ደረጃ ላይ ያደረስኩኝ ማለት በአጋጣሚ እንትን ያልኩኝ በጣም ነው ከስተመሮቼ በጣም ነው ማመሰግናቸው ወደ እስኩበት ነው የሚከተልኝ ደስ ይላልና በጣም ነው ማመሰግናቸው እከለከልም አለ በጣም ብዙ ከስተመሮች አሉ የሚያበረታቱኝ እሱ ማመስገናዬ ነው ከዚህ በፊት የነበርሽበትን ቤት ወደዋለሁ አዎ እዛ ነው ብዙ ጊዜ የሰራሁኝ ሁለት አመት ነው ሰርቻለሁ እና ቀስኪ ትንሽ ነገር የራስ ይሻላል ብዬ 150 ሺህ ብር ነው የከፈትኩኝ እና መነሻ አዎ መነሻ 150 ሺህ ብር ነው የከፈትኩኝ አሁን እግዚአብሔር ይመስገን የ1.5 ምናምን አርጌ አስተካክዬ ከፍቻለሁ ደስ ይላል አመሰግናለሁ ከለሮች አለ ፍራታዬ በርግጥ ጸጉርሽን ከለሩ ይሄንን ነው ግን ያው ለየት ያለ ለምን ከፈለክሽ ደግሞ ብዙ አይነት ከለሮች አሉ አዎ ብሎንድ በጣም ነው የሚያምረው ይሄ ለየት ያለ ፐርፕልም አለ እሺ ማለት ነው አለ ነጭ ማለት ነው እሺ በጣም የሚያምር ከለር ነው እዚህ ጋር ማለት ከብሎንድ ትንሽ ለመቅ መለስ ይሄ ነው አዎ ሲያምር ግን ምንሽ ብራንድ ነው ዛሬ እንትን ጸጉሪ የጸጉሪ ከለር ይሻለኛል ወይስ ጥቁር? እስቲ ባንቺ ምርጫ ይሁንልኝ። በርግጥ ይሄንን ጸጉርሽ ምንስ ነው ከለር ይሄንን ነው ግን ነው ማለት ከለር ስለሆነ ጸጉርሽ ግን በጥቁር ምናምን አንዳንዴ ያምራል የሚያምር እንትን አለ አይደል? አዎ እና በጥቁር ላርግልሽ በጥቁር ሲሆን ይደብቃል ቀለም ይደብቃል ይሳሻል እሺ እንደዛ አይደል በጥቁር ላርግልሽ ለዚህ ክረምትማ በቃ አትኮ ክረምትማ በሽሩባ ነው የሚታለፈው እንጂ ይያው አይቻለሁ ብርሃን ቤት ሳለ ነጣቹ የለም የሚባለው ነገር የለም
ጥፍር እንሰራለን ዋክስ እንሰራለን አይላሽ ስቲም ማንኛው ነገር የፈለጉት ነገር ያው አለ የጎደለ ነገር የለም እና አሁን ደግሞ በተሻለ አድርገን አቅርበን አንደ ካስተመረቻችን ድሮ ካስክ የለም ነበር አዎ ድሮ ካስክ አልነበረንም በሹርባ ብቻ ነው የምታወቀው የነበርኩኝና አሁን ስክስክስፌትና በሹርባ ነው የምንታወቀው የነበርኩኝ በብዛት ግን አሁን ግን ያ ጓደኛዋ ምናምን መጣቁጭ ስትል እስከዛ ካስክ እየገቡ ምናምን ጥፍርም እየተሰሩ አይላሽ እየተሰሩ ለመቀየት ሁሉ አሁን አማልቼ ከፍቻለሁ በርግጥ እኔ ጋር የማይመጣ ሰው የለም ሹርባይንም በጣም ነው የሚወዱት ከስተመሮች ማለት ሴቶችን በጣም ይወዱታል ሹርባይን እና በጣም ነው የሚወዱት እኔም ቆንጆ አርጌ ነው የምሰራቸው የማይመጣ ሰው የለም ታዋቂዎችን አርቲስቶችም ቲክቶከሮችም ያውታቂ የለ እና እነሱ በጣም ነው እንትን የሚወዱት ሹርባይና እኔም እንደፈለጉት የእነሱ ሀሳብ ተረድቼ ቆንጆ አርጌ ነው የምሰራቸው እና የሆነ የማይወዱት ነገር የለም ቆንጆ አርጌ ነው የምሰራቸው ዋጋችን ደግሞ ተመጣጣኝ ነው ታውቂ የለ እኔ ብርሃን የሚገርመኝ አንቺ ክፍያሽ ነው እዚህ ስትከፊ ይለያል አይን አለው ነው የሚባለው አዎ በርግጥ ነው የሚመስለው ሹርባ አሁን ዋናው ከክፍያው ነው ስክብጥርት አርገሽ ስትከፊ ያው ሹርባውም ጎላ ብሎ ነው የሚታይልሽ እና ዋናው ክፍያው ጥርት ማለት አለበት ብርሃኒ እውነት እንደምሻላቅ ወድሽ ይባረክ ያው ወድሽዋ አምኝ ከለሩም እንደፈለግሽ ተደበቀንሽ ቀለሙ ጸብሪ ተደብቆ ይሄን ክራም ተበቃ እንደዚህ ነው ወጣ ማለት
ማለት ከለር ሲሰለችሽ እንደዚህ በጥቁር መስራት ትችያለሽ። ጧት ተነስተሽ በቃ ሰራሽ ምንድነው? አዎ በጣም ስራ ነው የሚያቀለብሽ ባባ። ወይ በቃ ሰላም ደግሞ ክረምት ስለሆነ አዎ በጣም ስራ ያቀላልና የተሰራው ግን ምንድነው ባል? ይሄንን የ ማለት ሀፍሽር ባፍ ቆጣጣና በርቀት ያው ግን የመጀመሪያ የተሰራችው ከስተመራችን ሪና ነው ትባላለች። እና በሪና ነው ብለን ምንጠራው ሪና ሹሩባ ነው ማለት ነው። ሳይገን ይሄንን ፎቶ ሲያሳይገን ያው የሪና ሹሩባ ነው የምትሰራ ብለን ነው ያወጣንለትና ኦኬ በከስተመራችን ስም ነው ያወጣንለት። በርቀት ያው በኢትዮጵያ ላይ ስም ያወጣበት አይመስልም። ሀፍሽር ባፍ ቆጣጣ ይባላል። ሀፍሽር ባፍ በጣም ነው ወደድኩት። ግን እኛ ግን የሪና ሹሩባ ነው የምንለው። ይህ በጣም የሚወደድ ሽርሃል። አመሰግናለሁ። እሺ።